ጤና ይስጥልን ይህ ሪዮት ነው የሪዮት መረጃዎችን ልናሰማችሁ በሰዓታችን ተገኝተናል ከተለያዩ ምንጮች ያገኘናቸውን መረጃዎች በዝርዝር ከመአሰማታችን በፊት ዋና ዋና ርዕሰ ጉዳዮችን አስቀድመን እንገራችሁ የህወሓቱ ጌታቸው ረዳ የጊዜያዊ አስተዳደሩን ለመምራት መመረጣቸው አነጋጋሪ ሆኗል የህወሓት ማዕከላዊ ኮሚቴ ጊዜያዊ አስተዳደሩን የሚመሩ ሰዎች ከፓርቲው ስራ አስፈጻሚ አባላት ውጪ መሆን እንደሚኖርበት ጠቅላይ ሚኒስትሩም እነዚህን ሰዎች እንደማይፈልጉ ማሳወቃቸው ቢነገርም ትግራይን ለመምራት የፓርቲው ስራ አስፈጻሚ ተመርጧል የመረጃችን አካል ነው ከመቼውም ጊዜ በበለጠ በነዚህ 5 አመት የብልጽግናው መንግስት ያመራር ጊዜዎች በአገሪቷ ግጭት ሞት ወንጀል የተንሰራፋበት ወቅት ሲሆን ከዚህም በባሰ ሁኔታ የርስ በርስ ጦርነት ተካሂዶ በሚሊዮኖች የሚቆጠሩ ዜጎች ህይወታቸውን እንዲጠፋ ምክንያት ሆኖ ሳለ የብልጽግናው አገዛዝ ለዚህ ሁሉ ተጠያቂ ህዝቡን አድርጓል ይህንን መረጃ ወደናንተ የምናደርስ ይሆናል የአዲስ አበባ ከተማ ትራንስፖርት ቢሮ በባለ 3 እና 4 እግር የባጃጅ ተሽከርካሪዎች ላይ የጣለው እግድ ከዛሬ ቅዳሜ መጋቢት 8 ቀን 2015 ዓ.ም ጀምሮ እንደሚነሳ ቢያስታውቅም የተለያዩ ገደቦችን ያስቀመጠ መመሪያ አውጥቷል ዝርዝሩን እንነግራችኋለን መንግስት በልብ ህሙማን ህክምና ላይ እንቅፋት እየፈጠረ ነው መባሉንና ጁብቲ ዲፕሎማትን ወደ ኢትዮጵያ ማባረሯን የሚነግሩ መረጃዎችና እንዲሁም ተጨማሪ ዘገባዎችን ይዘንላችኋል አብራችሁን ቆዩ ጌታቸው ረዳ ትግራይን እንዲመሩ ተመረጡ የህወሓት ማዕከላዊ ኮሚቴ ጊዜያዊ አስተዳደሩን የሚመሩ ሰዎች ከፓርቲው ስራ አስፈጻሚ አባላት ውጪ መሆን እንደሚኖርበት በስብሰባቸው ገልጸው ነበር በተጨማሪ ጠቅላይ ሚኒስትር አብይ አህመድ ሹመትን የሚመለከት ለፓርቲው ከፍተኛ አመራሮች እንዳሳሰቡት አስተዳደሩን ከሞት እና ስር ያመለጡት 5ቱ የስራ አስፈጻሚ አባላት እንዲመሩት እንደማይፈልጉና ግልጽ ማድረጋቸው መዘገባችን ይታወሳል በተጨማሪ ጀነራል ጻድቃን ገብረትንሳኤ ጊዜያዊ አስተዳደሩን እንዲመሩ እንደሚፈልጉ መናገራቸው በዘገባችን አንስተናል ይህን የተናገሩት በመቀለ በተካሄደው ኮንፈረንስ ጊዜያዊ መንግስቱን የሚመሩትን አባላት ተመርጠው አብይ አህመድ እንዲያጸድቁት ከተደረገ በኋላ ነው ሆኖም በወቅቱ የነበረው ሹመት በጠቅላይ ሚኒስትሩ ተቀባይነት ያላገኘ ሲሆን የደብረጽዮን ገብረ ሚካኤል መሪነትም ውድቅ ተደርጓል ሆኖም አሁን በወጣው መረጃ ጌታቸው ረዳ በክልሉ የሚቋቋመውን ጊዜያዊ መንግስት ለመምራት መመረጣቸው የክልሉ የቴሌቪዥን ጣቢያ በሰበር አስነግሯል አቶ ጌታቸው ረዳ ካርባንድ የማከላዊ ኮሚቴ አባላት 18 የድምጽ ብልጫ አግኝተው መመረጣቸውን ምንጮቹ አክለው ገልጿል የተቋቋመው ጊዜያዊ አስተዳደር ጥቅምት 23 ቀን 2013 ዓ.ም የተመረጠውን የትግራይ ክልላዊ መንግስትን የሚተካ ሲሆን በደቡብ አፍሪካ ፕሪቶሪያ ጥቅምት 23 ቀን 2015 ዓ.ም ከፌደራል መንግስት ጋር በተደረገው ዘላቂ የተኩስ አቁም ስምምነት ላይ ዋና ከሆኑ ክፍሎች አንዱ ነው የሰላም ስምምነቱ ሰነድ አንቀጽ 10 አካታች ጊዜያዊ አስተዳደር መመስረት እንዳለበት ይደነግጋል የትግራይ ክልል መስተዳደር ደብረጽዮን ገብረ ሚካኤል የክልሉ ምክር ቤት ምርጫን ተከትሎ በክልሉ ፓርላማ በከፍተኛ ድምጽና ድጋፍ ለፕሬዝዳንትነት ተመርጠው የነበረ ቢሆንም የብልጽግናው መንግስት ከህግ ውጪ ነው በሚል ውድቅ አድርጎት ነበር ጠቅላይ ሚኒስትር አብይ አህመድ ደብረጽዮን በአመራርነታቸው እንዲቀጥሉ ህወሓት ያቀረበውን ሐሳብ ለመቀበል ፈቃደኛ ባለመሆናቸው ማዕከላዊ ኮሚቴው የድርድር ቡድን አባል የሆኑት አቶ ጌታቸው ረዳን ለመምረጥ አዲስ ምርጫ እንዲካሄድ ወስኖ መመረጣቸው ምንጮቹ ገልጿል ነገር ግን የፌደራል መንግስት ይሁንታ ይሰጠው እንደሆነ ገና የሚታየ ነው ብልጽግና ዜጎች የሰጧቸው ነጻነት በኃላፊነት መጠቀም አልቻሉ ማለት ከመቼውም ጊዜ በበለጠ በነዚህ 5 አመት የብልጽግናው መንግስት ያመራር ጊዜዎች በአገሪቷ ግጭት ሞት ወንጀል የተንሰራፋበት ወቅት ሲሆን ከዚህም በባሰ ሁኔታ የርስ በርስ ጦርነት ተካሂዶ በሚሊዮኖች የሚቆጠሩ ዜጎች ህይወታቸው እንዲጠፋ ምክንያት ሆኗል በዚህም የለውጥ መንግስት በማለት ራሱን የሚጠራው የብልጽግናው አገዛዝ ይህንን በሚመራበት ሀገር ላይ የደረሰ ያለው እልቂት በመክንያትነት ሲያስረዳ ተስተውሏል አሁን በአገዛዙ በወጣው መግለጫ ደግሞ መንግስት ለዜጎች ምሉ ነጻነት በመስጠቱ ምክንያትና ዜጎች የተሰጣቸውን ነጻነት በአግባቡ መጠቀም ባለመቻላቸው ኢትዮጵያ አሁን ወደ ገባችበት አዘቅት መግባቷን ገልጿል የብልጽግና ስራ አስፈጻሚ ኮሚቴ ከመጋቢት 7 ቀን ጀምሮ ለሁለት ቀናት ባካሄደው ስብሰባ በኢትዮጵያ በአሁኑ ወቅት ያጋጠሙ ያሉ ፈተናዎችን በተመለከተ በዝርዝር መወያየቱን አስታውቋል በኢትዮጵያ በአሁኑ ወቅት እየታዩ ያሉ ተግዳሮቶች በአምስት ዋነኛ ምክንያቶች የመጡ መሆናቸው
መሆናቸውን ከስምምነት ላይ እንደተደረሰበት አስተውቋል። መግባባት ያልተፈጠረባቸውና ያልተፈቱ የታሪክ እዳዎች ነጻነትን ለማስተዳደር አለመቻል እንዲሁም ህብረ ብሔራዊ አንድነትን የሚፈታተኑ ሁኔታዎች እየገነኑ መምጣታቸው በገዢው ፓርቲ በፈተናነት የተነሱ ዋነኛ ምክንያቶች ናቸው። ብልጽግና ፓርቲ በፈተናነት ከተቀሳቸው ውስጥ የኑሮ ውድነትና ሌብነት ይገኙበታል። የኢትዮጵያ ህዝብ አካባቢን የማስተዳደር የመደራጀት ሐሳብን የመግለጽ መንግስትን የመቃወም ሚዲያን የማቋቋምና የመጠቀም እምነትን ያለ መንግስት ጣልቃ ገብነት የማምለክ ነጻነቶችን በትግሉ መጎናጸፉን ፓርቲው በመግለጫው አስተውሷል። ሆኖም እነዚህ ነጻነቶች በማስተዳደር ረገድ ችግሮች መስተዋላቸውን ፓርቲው አክሏል። በነጻነት መተዳደር ማለት ህግ በማክበር ሌሎች ሳይጎዱ ሀገር ሳይፈርሱና ግጭት ሳይቀሰቅሱ መብትን ለመጠቀም መቻል ነው። ህግ እያፈረሱ የሌሎችን መብት እየጣሱ ግጭትና ጥላቻን እየቀሰቀሱ ብሎም ሀገር እያተራመሱ መንቀሳቀስ ግን ወንጀል እንጂ ነጻነት ሊሆን አይችልም ያለው ብልጽግና ፓርቲ በዚህ ረገድ በተለያዩ አካላት የሚታየው ችግር በቶሎ ሊገራ የሚገባ መሆኑን የስራ አስፈጻሚ ኮሚቴው መገምገሙን አስታውቋል። ገዢው ፓርቲ ነጻነትን የማስተዳደር ችግሮች ተስተውሎባቸዋል ሲል በመግለጫው የጠቀሳቸው አካላት የአካባቢ አስተዳደሮች፣ ሚዲያዎች፣ የእምነት ተቋማት፣ የፖለቲካ ፓርቲዎችና አክቲቪስቶች ናቸው። ነጻነት ከኃላፊነት ጋር ሚዛናዊነቱን ጠብቆ መሄድ እንደሚገባው በመግለጫው አጽንኦት የሰጠው ብልጽግና ፓርቲ ይህን በተመለከተ ችግር የተስተዋለባቸው አካላትን ጨምሮ የመንግስትና የፍትህ ተቋማት፣ ምሁራንንና የሀገር ሽማግሌዎች የሚጠበቅባቸውን እንዲያደርጉ ሲል አሳስቧል። ሆኖም ይህ አመራር ወደ ስልጣን ከመጣ ወዲህ ከ200 በላይ ጋዜጠኞች በተደጋጋሚ መታሰራቸውና 2 ጋዜጠኞች መገደላቸው እንዲሁም የተቃዋሚ ፓርቲ አባላት በተለያየ ጊዜ ታፍነው መወሰዳቸው የሰብአዊ መብት ተሟጋቾች ስራቸውን እንዳይሰሩ መታገታቸውና እንግልት እንደደረሰባቸው የሚያመለክቱ የተለያዩ ዘገባዎች መውጣታቸው የሚታወስ ነው። ጥያቄያቸውን ለማሰማት በሚወጡ ዜጎችም የመንግስት ኃይሎች በሚወስዱት እርምጃ በሰው ህይወትና አካል ላይ ጉዳት ማድረስ መቀጠላቸውን የሚወጡ መረጃዎች ማሳያ ናቸው። መንግስት በባጃጆች ላይ ያስቀመጠውን እግድ ሳያነሳ ቀረ። የአዲስ አበባ ከተማ ትራንስፖርት ቢሮ በባለ 3ና 4 እግር የባጃጅ ተሽከርካሪዎች ላይ የጣለው እግድ ከዛሬ ቅዳሜ መጋቢት 8 ቀን 2015 ጀምሮ እንደሚነሳ ቢያስታውቅም የተለያዩ ገደቦችን ያስቀመጠ መመሪያ አውጥቷል። የባጃጅ ተሽከርካሪዎች በየትኛውም ርቀት ከ5 ብር በላይ ማስከፈል እንደማይችሉ ቢሮ ገልጿል። የትራንስፖርት ቢሮ ኃላፊው አቶ ምትኩ የባጃጅ ትራንስፖርት አገልግሎት ሰጪዎች መስመርን እንደ ርስት የመቁጠር ችግር ይታይባል ተደርጓል የተደራጁትን በብሔር ነው ሲሉ ለጋዜጠኞች ተናግረዋል። የኮንትራት አገልግሎት በሚል ሽፋን ለሌሎች ወንጀለኞች፣ የተለያየ ስራ ለሚሰሩ ወንጀለኞች ሽፋን ተባባሪ የመሆን ችግሮች አሉ ሲሉም አክሏል። በአዲሱ መመሪያ መሰረት የባጃጅ ተሽከርካሪዎች አገልግሎት መስጠት የሚችሉት ከዋና መንገድ በወጡ መደበኛ ትራንስፖርት በሌለባቸውና ከከተማ ውጪ በሆኑ መስመሮች ላይ ብቻ ነው። የትኛውም ርቀት ላይ በተቀመጡት ቦታዎች ላይ ቢጓጓዝ መክፈል የሚጠበቅበት 5 ብር ብቻ ነው ማለት ነው። ስለዚህ ከዚህ ታሪፍ በላይ ማስከፈል አይቻልም ማለታቸውን አዲስ ስታንዳርድ ዘግቧል። አዲሱ መመሪያ የባጃጅ ተሽከርካሪዎች የትራንስፖርት አገልግሎት መስጠት የሚችሉበት ሰዓት ላይም ገደብ ጥሏል። በአዲሱ አሰራር መሰረት ባጃጆች የትራንስፖርት አገልግሎት መስጠት የሚችሉት ከጠዋት 12 ሰዓት እስከ ምሽት 3 ሰዓት ድረስ ብቻ ነው። ይህ የሰዓት ገደብ የተቀመጠው ከሰላምና ጸጥታ ስጋቶች ጋር በተያያዘ መሆኑን ኃላፊው ለጋዜጠኞች ተናግሯል። ሆኖም የሰዓት ገደቡ እንደየሰፈሩ እይታ ከፍና ዝቅ ሊል እንደሚችል ጠቁሟል። በአዲስ አበባ ከተማ በ123 ማህበራት የተደራጁ 9950 ባጃጆች አገልግሎት እንደሚሰጡ የገለጹት አቶ ምትኩ ቢሮ ከዚህ በኋላ ሌሎች ማህበራትንም ሆነ ባለሶስት እግር ተሽከርካሪዎችን እንደማይቀበል አስታውቋል። በእነዚህ ማህበራት ውስጥ የተደራጁት ተሽከርካሪዎችም ቢሆን አገልግሎት መስጠት የሚችሉት ሰሌዳቸው ኮድ 1 ከሆነ ብቻ ነው ብለዋል። መንግስት በልብ ህሙማን ህክምና ላይ እንቅፋት እየፈጠረ ነው ተባለ። በኢትዮጵያ የኩላሊት ንቅለ ተከላ ለማድረግ የግል ሆስፒታሎች ከመንግስት ፈቃድ እየጠበቁ ነው። በኢትዮጵያ በመንግስት የጤና ተቋማት ብቻ እየተሰጠ ያለውን የኩላሊት ንቅለ ተከላ በግል ሆስፒታሎችም ለማካሄድ ከመንግስት ፈቃድ እየጠበቁ የሚገኙ ሆስፒታሎች መኖራቸው ተገለጸ። የጤና ባለሙያዎች እንደገለጹት መንግስት በዚህ ጉዳይ ላይ መመሪያ እያዘጋጀ ሲሆን ወደ 4 የሚደርሱ የግል ጤና ተቋማት የኩላሊት ንቅለ ተከላ ለማድረግ መንግስት ፈቃድ እስከሚሰጥ እየጠበቁ መሆኑ
አዲስ ማለዳ ዘግቧል። ከነዚህ ውስጥ አንዱ የሆነውና በቅርቡ የህክምና አገልግሎት ይጀምራል ከተባለው መቅረዝ ጠቅላላ ሆስፒታል ባለአክሲዮኖች አንዱ የሆኑት የቀዶ ህክምና ፕሮፌሰር ማህተመ በቀለ የመንግስትን ፈቃድና አቅጣጫ ብቻ እንደሚጠብቁ ተናግሯል። በመንግስት ሆስፒታሎች በሚሰጠው የኩላሊት ንቅለ ተከላ በግብዓት እጥረት የተነሳ የአገልግሎት መቆራረጥ መኖሩን በመጥቀስ አገልግሎቱ በግል ጤና ተቋማት ቢጀመር ይህ ችግር እንደሚፈታም ገልጿል። የልብ ህክምና ስፔሻሊስት ዶክተር ናትናኤል ታዬ በበኩላቸው አገልግሎት በግል ጤና ተቋማት ከተስፋፋ ዜጎቻችን ወደ ውጭ ሀገር ሄደው የሚያወጡትን ወጪ ከመቀነስም በላይ የጎረቤት ሀገር ታካሚዎችን በመሳብ የውጭ ምንዛሪ ያስገኛል ብሏል። የኩላሊት ንቅለ ተከላ ህክምና ለማግኘት ወደ ውጭ ሀገር የሚሄዱ ዜጎች ቤት መሸጥና ጎዳና ላይ መለመን ሳይኖርባቸው ውጭ ሄደው ለቤት ኪራይና ለትራንስፖርት በሚያወጡት ገንዘብ አገር ውስጥ መታከም ያስችላል ተብሏል። ስለሆነም የኩላሊት ንቅለ ተከላ ህክምናው በመንግስት ሆስፒታሎች ብቻ ተወስኖ እንዲቆይ የተፈለገበት ምክንያት ግልጽ አይደለም ያሉት የጤና ባለሙያዎቹ ካለው ጠቀሜታ አንጻር ከዚህ በኋላ ለግል ጤና ተቋማት ፈቃድ እንዲሰጥ ጠይቋል። ኢትዮጵያ ውስጥ ያለው የጤና ተደራሽነት ከ50% በጣም ያነሰ ነው የተባለ ሲሆን በፈረንጆቹ 2022 ይፋ በተደረገ መረጃ በኢትዮጵያ 144 ሆስፒታሎች ብቻ እንዳሉ ተመላክቷል። ከዚያ በኋላ የተሰሩ ካሉም በአገሪቱ ያሉት የሆስፒታል ቁጥር ከ200 እንደማይበልጥ ተገልጿል። 69,000 ሆስፒታል ካላቸው እንደ ህንድ ካሉ አገራት ጋር ሲነጻጸርም ኢትዮጵያ በጣም ዝቅተኛ ሆስፒታል ያላት ሀገር መሆኗ ተመላክቷል። ጅቡቲ ዲፕሎማትን ወደ ኢትዮጵያ አባረረች። ጅቡቲ ገለልተኛ አይደሉም ያለቻቸውን የሰብአዊ መብት ተሟጋች ወደ ኢትዮጵያ እንዳባረረች ተገልጿል። መሰረቱን በፈረንሳይ ያደረገ ዓለም አቀፍ የሰብአዊ መብቶች ፌዴሬሽን ምክትል ፕሬዝዳንት አሌክሲስ ዴስዋፍ በጅቡቲ ካደረጉት የሁለት ቀን ቆይታ በኋላ በጸጥታ ኃይሎች ወደ ኢትዮጵያ እንዲመለሱ መደረጉ ተሰምቷል። የጅቡቲ የሀገር ውስጥ ሚኒስቴር ወደ ኢትዮጵያ እንዲመለሱ የተደረጉት የፌዴሬሽኑ ምክትል ፕሬዝዳንት በጅቡቲ ለታሰሩ የተቃዋሚ ፖለቲካ ፓርቲ አባል በጠበቃነት ማገልገላቸው ገለልተኝነት ቸውን ጥያቄ ውስጥ የሚያስገባ እንደሆነ አስታውቋል። ዴስዋፍ በጅቡቲ በተደጋጋሚ የሚታሰሩትና አገራቸውን በተባበሩት መንግስታት የሰብአዊ መብቶች ምክር ቤት ከሰዋል ተብለው በመንግስት ለሚወነጀሉት ዳሄር አህመድ ፋራህ የህግ አማካሪ ናቸው ያለው ሚኒስቴሩ በዚህ ምክንያት ፌዴሬሽኑ ወደ ጅቡቲ የላካቸውን ሰራተኞች አግባብነት እንዲያጤን ጠይቋል። ይሁንና ዴስዋፍ ከጅቡቲ እንዲወጡ ከመደረጉ በፊት በሀገሪቱ በነበራቸው የሁለት ቀናት ቆይታ የሰብአዊ መብት ወካዮችን፣ ማህበራትን፣ ተቃዋሚ ፖለቲከኞችን፣ የውጭ ዲፕሎማቶችንና የተባበሩት መንግስታት ድርጅት ሰራተኞችን ማነጋገራቸው ተሰምቷል። በተመሳሳይ የፌዴሬሽኑ የፕሮግራም ዳይሬክተር የሆኑ ሌላ ግለሰብ ቪዛ ይዘው ጅቡቲ አየር ማረፊያ ቢደርሱም ወደ ቱርክ ኢስታንቡል እንዲመለሱ መደረጉ ተነግሯል። የፌዴሬሽኑ ፕሬዝዳንት አሊስ ሞግዌ በባልደረቦቼ ላይ የደረሰው ነገር ተቀባይነት የለውም ያሉ ሲሆን፣ ነገር ግን በጅቡቲ ይህ መደረጉ የሚያስገርም አይደለም ብሏል። ፕሬዝዳንቱ ከዚህ በላይ የሚያስደንቀው የአውሮፓ መንግስታት፣ አሜሪካና ቻይና በአካባቢው ህዝብ ላይ እየደረሰ ያለውን ችግር ችላ በማለት በጅቡቲ የሚገኙትን የጦር ሰፈሮቻቸው ለመጠቀም የሚያደርጉት እሽቅድድም ነው ማለታቸውን ዘኒው አረበ ዘግቧል። መረጃዎቻችን አበቁ። መልካሙን ተመኘን።